በያላችሁ በሰላማችሁ ብዛ። የዜና ቤተሰቦቻችን ነሆ ለኩለ ቀን ያዝናቸውን ዜናችሁ ለእናንተ ለእናደስ ስቱዲዮችን ተገኝተናል። ከኢትዮ 36 ኒውስ ቻናል ዜናዎች ወደ እናንተ ማድረስ የሚጀምረው እንደተለመደው ሁሉ ዋና ዋና የዕለቱን ዜናዎች በማስታወቅ ይሆናል። ስለሆነም አቤት ያላቸው ዜናዎቻችን የሚከተሉት ናቸው። በትናንትና ዕለት በሰሜን ወሎ ዞን በብልጽግና መከላከያ በከባድ መሳሪያ በተደረገው ድብደባ በርካታ ንጹሐን ተገድሏል። በርካታ ሀብትና ንብረትም ስለመውደሙ ከስፍራው የወጡት መረጃዎች ያመላክታሉ። በርካታ ቁስለኞችም ወደ ሆስፒታል ስለመወሰዳቸው መረጃዎች ወጥተዋል። በዚህ ላይ ዝርዝር አለን። እንደዚሁም ከጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ታላቅ ጀብድ ስለመፈጸሙና በርካታ መከላከያን ሙትና ቁስለኛ ካደረገ በኋላም እጅግ በርካታ የጦር መሳሪያም በምርኮ ስለመያዙ የወጡት መረጃዎች አመላክተዋል። ዝርዝር አለን። ከወደ ሰሜን ሸዋ በደረሰን መረጃ መሰረት በሰሜን ሸዋ አሳግርት አካባቢ ገብቶ የነበረው ብልጽግና እስከ ወዲያኛው አሸኛኘት የተደረገለት ሲሆን በሁለት አይሱዙ አስክሬን ጭኖ ስለመፈርጠጡም ከአማራ ፋኖ ሸዋ እዝ የደረሰን መረጃ አለን። ዝርዝር አለን። በሸዋ የሚገኘው የደራ ፋኖ ራሱን የቻለ ክፍለ ጦር ስለመመስረቱ ስለማቋቋሙ ዛሬ የወጡት መረጃዎች ጠቁመዋል። ይህም የተዋቀረው አዲስ ክፍለ ጦር በፈቃዱ በላይ ክፍለ ጦር ተብሏል። ዝርዝር አለን። ከዚህ ጋር በተገናኘም በሸዋ የሚገኘው የደራ ፋኖ በትናንትናው ዕለት መግለጫ አውጥቷል። እንደዚሁም በኦሮሚያ ክልል በኦነግ ሸኔና በመንግስት መካከል የተደረገ ባለው ጦርነት ምክንያት የኦሮሞ ህዝብ ከፍተኛ ስቃይና መከራ ውስጥ እየገባ ስለመሆኑ ነዋሪዎቹ እየገለጹ ነው። ህዝቡ ለግድያ ለመፈናቀልና ለስደት እየተደረገ ነው ተብሏል። ዝርዝር አለን። እነዚህ ለኢትዮ 36 ኒውስ ቻናል ለእኩለ ቀን የደረሱን ዋና ዋና ዜናዎች ናቸው። ከኛ ጋር ቆይታ ስታደርጉ በዝርዝር የምናስደምጣችሁ ይሆናል። እነሆ ህዳር 13 2017 ዓ.ም ዕለተ አርብ እኩለ ቀን ላይ እንገኛለን። የዩቲዩብ ቻናላችን እየገባችሁ ሰብስክራይብ አድርጉ፣ ዜናዎቻችንም ላይክ ኮሜንት አድርጉ። አሁን ዜናዎችን በዝርዝር እነሆ። ወደ ሰሜን ወሎ በደረሰን መረጃ መሰረት በሰሜን ወሎ ኢየሱስ ከተማ የብልጽግና መከላከያ በደረሰው የከባድ መሳሪያ ድብደባ እጅግ በርካታ ንጹሐን ስለመገደላቸውና ሀብትና ንብረትም ስለመውደሙ ከስፍራ የወጡት መረጃዎች ይጠቁማሉ። በሰሜን ወሎ ዞን መርጦ ኢየሱስ ከተማን ጨምሮ በተለያዩ ቀበሌዎች ላይ በተፈጸመ የከባድ መሳሪያ ድብደባ ንጹሐን ወገኖች ተገድሏል የተባሉ በሰሜን ወሎ ዞን ሀብሮ ወረዳ ታዳጊዋ መርጦ ኢየሱስ ከተማን ጨምሮ በወረዳው ስር በሚገኙ ገጠራማ ቀበሌዎች ላይ ትናንት ህዳር 12 ከ15 ጊዜ በላይ በተፈጸመ የመድፍ ድብደባ ህጻናት ጨምሮ አርሶ አደሮች ሲገደሉ በርካቶች ቆስለው ወደ ሆስፒታል መወሰዳቸውንም ለማረጋገጥ ተችሏል። ድብደባው የተፈጸመው በታዳጊዋ መርጦ ኢየሱስ ከተማ በሰዋ ሜዳ ዙሪያ፣ በሴት ውሃ ቀበሌ፣ በሰንቦ ቀበሌ ዙሪያ፣ ከስሬንቃ በቅርብ ርቀት ጎዳ ተብሎ በሚጠራው ቀበሌና በሌሎች የወረዳው አካባቢዎች ላይ ሲሆን ከተገደሉና ከቆሰሉ ንጹሐን በተጨማሪ በርካታ መኖሪያ ቤቶች መውደማቸውን ነዋሪዎቹ ገልጠዋል። በጥቃቱ በመኖሪያ ቤታቸው ዙሪያ ሲጫወቱ የነበሩ ህጻናትን ጨምሮ ቁጥራቸው በውል ያልታወቀ አርሶ አደሮች ሲገደሉ በርካቶች ቆስለው ለሕክምና ወደ ስሬንቃና መርሳ እንደዚሁም ወልዲያ ከተማ መወሰዳቸው ተረጋግጧል። ንጹሐንን ኢላማ ያደረገ ጥቃት ሲፈጽም የዋለው በወልዲያ ከተማ ከሼክ መሐመድ ሁሴን አላሙዲ ስቴዲየምና ማር ማቀነባበሪያ ፋብሪካ እንደዚሁም ጀንቶ በር አካባቢ በተጠመደ መድፍ መሆኑን ነዋሪዎቹ ገልጠዋል። ወደ ሌላኛው መረጃችን ስናልፍ ወደ ጎጃም በደረሰን መረጃ መሰረት የአማራ ፋኖ በጎጃም እያደረገ ባለው ከፍተኛ ተጋድሎ በርካታ መከላከያን እስከ መጨረሻው እየሸኘ በርካታ የጦር መሳሪያዎችንም እየታጠቀ ይገኛል። ትናንት በወጣው መረጃ መሰረት የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ስናን አባ ጅሚ ብርጌድ ታሪካዊ ገድል ሰርቷል የተባለው ከደብረ ማርቆስ በቅርብ ርቀት በምትገኘው ሮብ ገበያ ተነስቶ የጮቄን ሰንሰለታማ ተራራ ለመያዝ ትናንት ከሌሊቱ 10 ሰዓት የተነሳው የብርሃኑ ጁላ ጦር በአናብስቶቹ ስናን ሲወቃ ውሏል የተባለው የተገኘው ድልም ከ30 በላይ መከላከያ ሞቷል፣ 8 የአብይ ወታደር ተማርኳል፣ ከ20 በላይ የነፍስ ወከፍ መሳሪያ ገቢ ሆኗል፣ 3 ብሬን ከ120 በላይ የክላሽ ጥይት እንደዚሁም 2 ካዝና የድሽቃ ጥይት፣ 1 የብሬን ሽንሽን፣ 18 ወታደር እንደዚሁም ለቁጥር የሚያታክት ሬሽን ባናብስቶች የስናና አባ ጅሜ ብርጌድ እጅ ገቢ ተደርጓል ሲሉ የአማራ ፋኖ በጎጃም ስድስተኛ ክፍለ ጦር ስናና አባ ጅሜ ብርጌድ የፋኖ አመራሮች ገልጠዋል። በተያያዘ የድል ዜናም ከወደ ሰሜን ሸዋ በደረሰን መረጃ መሰረት በሰሜን ሸዋ ሳገርት አካባቢ ከፍተኛ ምት የደረሰበት መከላከያ በርካታ አስክሬኑን በመኪና ሲያመላልስ ውሏል። በትናንትናው ዕለት ተብሏል። በሁለት አይሱዙ አስክሬኑን ጭኖ የፈረጠጠው የአገዛዝ ወታደር ድሮን በመጠቀም 2 የቀንድ እንስሳትንም ገድሏል የተባለው ትናንት ዳር 12 ከጠዋት ጀምሮ የሳገርት ከተማ ይዛሉ በሚል የከንቱ ቅዠት ሞርታር፣ ድሽቃ፣ 107 ዙ 23 ና ድሮን በመጠቀም የአስማረ ዳኝ ብሪጌድ የፋኖ አባላት ላይ ጥቃት ለመፈጸም አስቦ የተንቀሳቀሰው የአብይ አህመድ ቡድን 2 አይሱዙ ና 1 ፒክ አፕ አስክሬን ጭኖ ተሸኝቷል የተባለው
በአገዛዙ አጠራር በሰሜን ሸዋ ዞን አስተዳዳሪ በአቶ መካሽ አለማየሁ ሰይጣናዊ ፊርማ የጀግናው የአስማረ ዳኘ ቀዬ እንድትወድም ተፈርዶባት አለኝ ያለውን የምድርና የአየር ከባድ መሳሪያ በመጠቀም የአማራን ሕዝብ ለማጥፋት ተማምሎ የሄደው የአገዛዙ ቡድን በአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር አስማረ ዳኘ ብርጌድና በአማራ ፋኖ ሸዋ እዝ ነጎድጓድ ክፍለ ጦር ጋተው ብርጌድ የፋኖ አባላት የተባበረ ክንድ የነ አብይ አህመድ ወንበር ጠባቂ የነ መካሽ አለማየሁ ተቀላቢ ቡድን ሁለት አይሱዝና አንድ ፒካፕ አስክሬን ጭኖ እንዲመለስ ተደርጓል የተባለው በድርጊቱ የተበሳጨው ጸረ አማራ ቡድን በተደጋጋሚ ድሮን ጥቃት ቢፈጽምም የአንድ ግለሰብ የግል ሀብት የሆነን ሁለት የቁም እንስሳት ከመግደል ውጭ በሰዎች ላይ ምንም አይነት ጉዳት ሳይደርስ የጠላት ኃይል ግና አገር ጤና ጣቢያ ሌላውን ማህበረሰብ እንዳይታከም በመከልከል ከሰባ በላይ ቁስለኛ በወረፋ ሲታከም መዋሉ ተረጋግጧል። መረጃውን ይፋ ያደረጉት የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ናቸው። በተያያዘም ከዛው ከሰሜን ሸዋ በደረሰን መረጃ መሰረት በሸዋ የሚገኘው የደራ ፋኖ ራሱን የቻለ ክፍለ ጦር ስለመመስረቱ ዛሬ የወጡት መረጃዎች ጠቁመዋል። ከዚህ ጋር በተገናኘም በሸዋ የሚገኘው የደራ ፋኖ በትናንትናው ዕለት መግለጫ አውጥቷል። የሸዋ ደራ አማራ ህዝብ ለሶስት የአስርት ዓመታት በሆዲድ አመራር አገዛዝ በስውርና በአደባባይ እየተገደለና በአማራነቱ ተረግጦ ሲገዛ የነበረ ህዝብ መሆኑን የቅርብ ትውስታችን ነው። የደረሰበትን በደልና እንግልት ለመዘርዘር አይደለም ወረቀት ቀናትም አይበቃም። ይህም አልበቃ ብሎ የኦሮሞ መንግስት ያደራጀውና በስውር መመሪያ የሚሰጠው ኦነግ ሸኔ ህዝባችንን በአሰቃቂ ሁኔታ የገደለ የእምነትና የህዝብ ተቋማትን እያፈረሰ ሀብት ንብረትን እየዘረፈ የሸዋ ደራ አማራ ህዝብ ወዴትም እንዳይንቀሳቀስና በቤቱ ታቅቦ እንዲኖር ከተደረገ ሙሉ አምስት ዓመት ሆኖታል። ይህንን በደል ለመከላከል ወጣቱ ተደራጅቶ ራሱን ለመጠበቅ የአማራ ፋኖ በደራ አሳምነው ጽጌ ብርጌድ ተመስርቶ ከጠላት ጋር አንገት ለአንገት ተናንቆ አኩሪ ስራ ሲሰራ ቆይቷል። አሳምነው ጽጌ ብርጌድ ተጠሪነቱ ለሸዋ ጠቅላይ ግዛት እዝ አጼ ዳዊት ክፍለ ጦር አድርጎ ሲሰራ ቆይቷል። ይሁንና ግን በሸዋ አካባቢ ያሉት እዞች በመጠምዘዝ ወደ አንድ አለመምጣታቸው የደራ አማራ ህዝብን ለማዳን የሚመጥን የሰው ኃይል፣ የጦር መሳሪያ እንደዚሁም አንድ መስመር እንኳን የሚዲያ ድጋፍ ተሰጥቶን አያውቅም። ስለሆነም ይህንን ከግምት በማስገባትና የሰው ኃይላችን የመሳሪያ ኃይላችንም አቅማችንን የተሻለ ደረጃ ላይ ስላልደረሰ ለሁለት ተከታታይ ቀናት የብርጌድ ኮሚቴ ወይም ሴኔት ተወያይቶ ወደ ክፍለ ጦር በማሳደግ በክፍለ ጦር ደረጃ ተዋቅረናል። የክፍለ ጦሩ መጠሪያ በፈቃዱ በላይ ክፍለ ጦር በሚል ተመስርቷል። ክፍለ ጦሩን የሚመሩ የስራ አስፈጻሚዎችም አንደኛ አርበኛ ሽፈራው እያሱ የክፍለ ጦሩ አስተዳዳሪ፣ ሁለተኛ አርበኛ አሰፋ ነበበ የውጭ ጉዳይ ቀጠናዊ ትስስር መምሪያ ኃላፊ፣ ሶስተኛ ሻለቃ ስለሺ አብረም የክፍለ ጦሩ ዋና ጦር አዛዥ፣ አራተኛ አርበኛ በየነ ግዛው የክፍለ ጦሩ ምክትል ክፍለ ጦር አዛዥ፣ አምስተኛ መቶ አለቃ ደጉ አለገበየሁ የክፍለ ጦሩ ዘመቻ መምሪያ፣ ስድስተኛ አስር አለቃ ኃይሌ ጌታውን የክፍለ ጦሩ ትምህርትና ስልጠና መምሪያ ኃላፊ፣ ሰባተኛ አርበኛ ድፌ ሀብታሙ የክፍለ ጦሩ መረጃና ደህንነት፣ ስምንተኛ መምህር ጌታቸው አበበም የክፍለ ጦሩ ህዝብ ግንኙነት፣ ዘጠነኛ አርበኛ ካሱ መሐመድ የክፍለ ጦሩ ፋይናንስ ኃላፊ፣ አስረኛ መምህር በላቸው ዳኝ የክፍለ ጦሩ ፖለቲካ ዘርፍ ኃላፊ፣ እንደዚሁም አስራ አንደኛ አርበኛ ብርሃኑ ይርሳው የክፍለ ጦሩ ሎጂስቲክ ኃላፊ በማድረግ ውክልና ሰጥተናቸዋል ይላል። በፍቃዱ በላይ ክፍለ ጦር የሸዋ ፋኖ ወደ አንድ አደረጃጀት እስከመጣ ተጠሪነቱ ለማንም ያለ መሆኑና ቀጠናዊ የጦር ርብርብ ስለሚጠይቅ በሁሉም ግንባር የአማራ ፋኖ ድጋፍ ይጠይቃል። ከሸዋ ጠቅላይ ግዛት ልንወጣ የቻልንበት ዋና ምክንያት የደራን ትግል ትኩረት አለመስጠታቸው፣ የትግሉን ውስብስብነት የሚመጥን የበጀት ፈሰስ አለማድረግ፣ በቂ የሆነ የሰው ኃይልና የጦር መሳሪያ አለመመደብ፣ እዞችን የጠበቀ ስራ አለመስራትና እርስ በርስ ጦር ተማዞ በመታኮስ ትግሉ ወደፊት እንዳይጓዝ ወዘተ አድርጓል። በመሆኑም ከየትኛውም አደረጃጀት ገለልተኛ አድርገን ክፍለ ጦር መስርተናል። ከዚህም አንጻር ከላይ የተጠቀሱ ችግሮች እንዲፈቱ ግፊት ብናደርግም ተቀባይነት ባለማግኘቱ የደራ አማራ ፋኖ ራሱን ችሎ እንዲወጣ ተገዷል። ችግሮች እንዲፈቱና ወደ አንድ እዝ እንዲመጡ መልካም ምኞታችንን በዚሁ አጋጣሚ እንገልጻለን። በመጨረሻ በአራቱ አቅጣጫ ያላቸው የአማራ ታጋዮች የደራ ፋኖ ከመንግስት ጋር ታርቋል፣ ተደራድሯል የሚሉ መረጃዎች እየወጡ ይገኛሉ። ከመንግስት ጋር የሚያስታርቀን ምንም አይነት ነገር እንደሌለ በዚሁ አጋጣሚ ለማሳወቅ እንወዳለን ሲል የአማራ ፋኖ በሸዋ ደራ መረጃውን ይፋ አውጥቷል። በመጨረሻም በኦሮሚያ ምድር በኦነግ ሸኔና በመንግስት መካከል እየተፈጠረ ባለው ከፍተኛ ጦርነት የኦሮሞ ህዝብ ከፍተኛ መከራና እንግልት ውስጥ ገብቷል ሲሉ ነዋሪዎቹ እየገለጡ ነው። በኦሮሚያ ክልል በመንግስት የጸጥታ ኃይሎች በኦሮሞ ነጻነት ሰራዊት ወይም ኦነግ ሸኔ መካከል የሚደረግ ግጭትና ጦርነት መቀጠሉ የህዝቡን መከራና ሰቆቃ እያባባሰ ነው ተብሏል። የጦርነቱ ገፈት ቀማሽ የሆነው ህዝብ ግድያና መፈናቀልን ጨምሮ ጦርነቱ ያደረሰበት ቀውስ እንዲበቃ በአደባባይ ድምፁን አሰምቷል። በመንግስትና በኦሮሞ ነጻነት ሰራዊት መካከል ወይም በኦነግ ሸኔ መካከል ከአንድም ሁለት
ጊዜ ከሀገር ውጭ የተሞከረው የሰላም ንግግር አልሰመረም። ህዝቡ ተፋላሚዎች ለሶስተኛ ጊዜ ተገናኝተው ችግሩን በሰላም ይፈታሉ ብሎ በሚጠብቅበት በአሁኑ ወቅት ሁለቱም ወገኖች በየራሳቸው መንገድ ያስገዳጅ አዳዲስ ወታደር ምልመላና ፈሳ እያከናወኑ ነው የሚል ስሞታም እየተሰማ ነው። ይህ ደግሞ የሰላም ጥሪ የሚያስተጋባውን የክልሉን ነዋሪ ተስፋ ከማሳጣትም አልፎ ክልሉን ብሎም ሀገሪቱ ለተጨማሪ የቀውስ ዓመታት እንዳይጋብዝ ተሰግቷል። የኦሮሞ ህዝብ ስቃይስ እስከ መቼ በዚህ ሁኔታ ይቀጥላል? ከህፃን እስከ አዛውንቱ ሴትና ወንድ ሳይለይ የእርሻ በሬ ሞፈርና ቀንበር ይዞ አደባባይ በመውጣት ለሰላም የተጣራው ህዝብ ጥሪ ስለምን ጆሮ ዳባ ለበስ ተባለ? ሲሉ የኦሮሞ ህዝብ በአሁኑ ሰዓት በከፍተኛ ሁኔታ ጥያቄ እያነሳ ይገኛል። የተወደዳችሁ ዜና ቤተሰቦቻችን ለዕለቱ ያዝናችሁ ዜናዎቻችን እነዚህ ነበሩ። የዩቲዩብ ቻናላችን የገባችሁ ሰብስክራይብ አድርጉ፣ ዜናዎቻችን ላይክ ኮሜንት አድርጉ። በምሽት ዘገባችን እስከምንገናኝ ሰላም ቆዩ።